በሰሜን ኢትዮጵያ የተከሰተውን ግጭት በሰላማዊ መንገድ ለመፍታት በመንግስት በኩል እየተደረገ ያለውን ጥረት በተመለከተ መቀመጫውን አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላት ማብራሪያ ሰጥቷል። በጉዳዩ ላይ ዩት ያደረገው የሰላም አማራጭ አቢ ኮሚቴ የኢትዮጵያ መንግስት ለሰላም ያለውን ጽኖ አቋም ና እየወሰዳቸው ያሉ እርምጃዎችን በተመለከተ ሰፊ ዩት ከተካሄደ በኋላ ማብራሪያ ሰጥቷል በሰላም አማራጭ አቢ ኮሚቴ መንግስት የሰላም ንግግር ያለምንም ቅድመ ሁኔታ ለመጀመር ያለውን ዝግጁነት መሰረት በማድረግ የተኩስ አቁም ስምነት ላይ በአጭር ጊዜ መድረስ እንደሚገባ በአጽኖት መነጋገሩም ተገልጿል በተለይም የግጭት ሰላማና ተጋላጭ የሆኑ የትግራይ የአፋርና የአማራ ክልል ነዋሪዎችም በእለት ኑሯቸው ያጋጥመቸዋሉ ችግሮችን ለመፍታትና አስተማማኝ የሆነ ዘላቂ ሰብዊ ድጋፍ ለማድረስም የሰላም አማራጭ ወሳይ መሆኑን ኮሚቴው ያምኖበታል ተብሏል ሂደቱን ለማፋጠን በሚልም ወደ ተኩስ አቁም ስምነት ላይደርስ የሚችልና ለቀጣይ ፖለቲካ ውይይቶች መሰረት የሚሆን ምክር ሀሳብ ላይ ውይይት ተድርጎ ምክራ ሀሳብ ሰነዱ መጽደቁም ተገልጿል ምክራ ሀሳቡ ለአፍሪካ ህብረት ከፍተኛ ወኪል እንዲቀርብ ና ለለም አቀፉ ማህበረሰብ ማብራር እንዲሰጥ በተወሰነ መሰረትም ኮሚቴው መቀበጫቸውን አዲስ አባል አድርጉ የዲፕሎማቲክ ማህበረሰብ አባላት ማብራሪያ ሰጥቷል ወደ ተኩስ አቁም ሲገባ መሰረታዊ አገልግሎቶችን ብቻ ለፍጥነት መልሶ ማቅረብ እንዲቻልም ቅድመ ዝግጅት እየተደረገ ስለመሆኑ በማብራሪያው መካተቱ ተናግረዋል የሰላም ንግሩ በፍጥነት እንዲካሄድ ለማስቻል ከአፍሪካ ህብረት ጋር በቅርበት እየተሰራ እንደሆነ ለዲፕሎማቶቹ ገለጻም ተድርጎላቸዋል የሰላም አማራጭ አብይ ኮሚቴው ማብራሪያውን ከሰጠ በኋላ ከዲፕሎማቲክ ማህበረሰብ አባላቱ ጥያቄዎች ተነሳም ምላሽ ተሰጥቶባቸዋል ተብለዋል